ለወባ በሽታ ተጋላጭ በሆኑ አካባቢዎች የኬሚካል ርጭት ተግባር መከናወኑን የአማራ ክልል ጤና ቢሮ ገለጸ። በሽታውን ቀድሞ ለመከላከል የሚያስችሉ ስራዎች እየተሰሩ መሆናቸውም ተጠቁሟል። ራሄል ደምሰው ዝርዝር አላት። በአማራ ክልል የወባ በሽታ ስርጭት በከፍተኛ ደረጃ እየተስፋፋ መሆኑ በባህር ዳር ዩኒቨርሲቲ ከወራት በፊት በተደረገ የምክክር መድረክ ላይ መገለጹ ይታወሳል። በክልሉ 34 ወረዳዎች በአስጊ የወባ ወረርሽኝ ስርጭት ላይ መሆናቸውም ተጠቅሷል። ይህን ተከትሎ አሁን ላይ በአማራ ክልል የወባ በሽታ ስርጭት በምን አይነት ሁኔታ ላይ እንደሚገኝ ለአማራ ክልል ጤና ቢሮ ምክትል ኃላፊ አቶ መልካሙ ጌትነት ጥያቄን አንስተን ወረርሽኙ ካለፉት 3 ዓመታት በበለጠ በተለያዩ ወረዳዎችና ቀበሌዎች በከፍተኛ ደረጃ በመስፋፋት ላይ መሆኑን ገልጸዋል። እንግዲህ ያው የራሱ የሆነ ባህሪ ያለው የወባ በሽታ ሲዝናል አውት ብሬክ ባህሪ ያለው እና የሆነ ወቅት ደርሶ የመፈንዳት የሆነ ወቅት ደግሞ የጠፋ የመምሰል ባህሪ ያለውና ላለፉት 3 ዓመታት በክልላችን ወባ እየጨመረ የመጣበት ሁኔታ ነው ያለው። በዚህ አመት ደግሞ ታይቶ በማይታወቅ ሁኔታ ከፍተኛ ስርጭት አለው። አሁንም እዚህ ክረምት ላይ ነሐሴ ላይ የወባ ስርጭቱ ከፍተኛ ነው ከሌሎች አመታት ጋር ሲታይና መስከረምና ጥቅምት ደግሞ አካባቢ ዝናቡ እያቆመ ሲመጣ ስርጭቱ እየጨመረ ይሄዳል ተብሎ ነው የሚታሰበው። የኬሚካል ጥረቶች ቢኖሩም በተመረጡ አካባቢዎች የርጭት ስራዎችን በመስራትና የወባ ስርጭቱን ለመከላከልና ለመቆጣጠር እየተሰራ መሆኑን አቶ መልካሙ ተናግረዋል። አክሞ ማዳን አንዱ የመከላከል ዘዴ ነውና ኬዞቹን እየፈለግን እያከምን የቆየንበት ሁኔታ ነው ያለው። በተጨማሪም ማፋሰስና የአጨዳ ስራዎች አካባቢ ቁጥጥር ስራ የሚባሉት እነሱም ጋር ከማህበረሰቡ ጋር በከፍተኛ ንቅናቄ እየተሰሩ የነበሩበት ሁኔታ ነው ያለው። ሌላኛው የርጭት ነው። ኢንሴክቷን የመርጨት ቬክተሯን የመርጨት ስራ ነው የሚሰራው። ያው የኬሚካል እጥረት ስላለ በተመረጡ ቀበሌዎችና ወረዳዎች ነው የሚሰራው። እሱ የርጭቱ ስራ አሁን ተከናውኖ አልቋልና በቅድመ ዝግጅት ስራ እነኚህ ስራዎች ሲሰሩ ነው የቆዩት በጥንካሬና በከፍተኛ ሙመንት። አሁን ላይ ደግሞ ቤት ለቤት በመዞር አጎበር አጠቃቀም አሰስ እያደረግን ያለንበት ሁኔታ ነው ያለው። አጎበር የማይጠቀሙ ሰዎች አጎበራቸውን እንዲጠቀሙና ወባ መከላከል እንዲችሉ የግንዛቤ ፈጠራ ስራ ይሰራል። ኮንቲኒስ የሆነ ሰፖርት ይደረጋል። አሁን የትኛውም ቀበሌ የትኛውም ቦታ ላይ ወርዶ እነኚህ የወባ መከላከል ስራው እየተሰራ ያለበት ሁኔታ ነው ያለው። እንደ ክልል የክልሉ ጤና ቢሮ በወባ ስርጭት ላይ መዘናጋቶች እንዳይፈጠሩ ማህበረሰቡን ክትትል የማድረግ ስራዎች እየሰራን ነውም ብለዋል። የክልሉ ህብረተሰብ የወባን አስከፊ ገጽታ ያውቃል ጠንቅቆ። ከዚህ በፊት ያው ለረጅም ጊዜ የሚሆን እንጂ ከፍተኛ ጉዳት አሳልፎ አልፏል የወባ ወረርሽኝና ህብረተሰቡ ይህን ጠንቅቆ ያውቃል። ግን ያው መዘናጋቶች እንዳይኖሩ የድጋፍ ግንዛቤ መፍጠር፣ የማነቃነቅ፣ የጋራ አጀንዳ የማድረግ ስራ ነው በጤና ተቋሙ በኩል እየተሰራ ያለ። እሱም በትንሽ ድካም በርካታ ውጤት የሚገኝበት ነውና ህብረተሰቡ ከኛ አስተምሮ የወጣ አይደለም። በቀጣይ 3 ወራት በአማራ ክልል የወባ ስርጭቱ እንዳይጨምርና በማህበረሰቡ ላይ ጉዳትን እንዳያስከትል ሁሉም አካባቢውን ካቆሩ ውሃዎች በማጽዳትና የአጎበር አጠቃቀሙን በማስተካከል ከጉዳቱ ራሱን ሊጠብቅ ይገባልም ተብሏል።